3000 ዓመት በፊት ከልደተ ክርስቶስ አስቀድሞ በአክሱማውያኑ ተቀባይነትን በማግኘት የተጠናከረው ክርስትና በተለይ ከታቦተ ጽዮን ወደ ደቡብ ኢትዮጵያ መሰደድና ከዘጠኙ ቅዱሳን መምጣት በኋላ ከአራቱ ማዕዘን አንዱ የሆነው ደቡብ ኢትዮጵያ ክርስትና ለዘመናት የነገሰበትና የተበራከተበት ሆኖ አልፏል። ለስራ የታተሩ በሃይማኖት የጸኑ ህዝቦችን ያዘው የደቡብ ኢትዮጵያ ከፋይ ጉራጌ ምድር ዛሬም ታሪክን በታሪክነቱ አንግቦ መቆየት ብቻም ሳይሆን ዱካው ጨርሶ ያልጠፋ አሻራው ያልደበዘዘ የወዳኛውን ዘመን ተሻግሮ ዛሬን የታየ ከትውልድ ትውልድ የሚሸጋገር ያልተቆራረጠ የታሪክ ሰንሰለት አለው። ይህ ከ13ቱ የጉራጌ ዞን ወረዳዎች አንዱ የሆነው ከዞኑ ርዕሰ መዲና ወልቂጤ በ52 ኪሎ ሜትር ርቀት ላይ የሚገኘው እጃ ወረዳ ውስጥ ጥንት አካባቢውን ያስተዳድር በነበረው ቆጠር በተባለው ጎሳና መሬቱን ሸፍኖ በኖረው ገድራ በሚል ስያሜ የሚታወቀው የጅብራ ዛፍ የሚጠራው ቆጠር ገድራ አካባቢ ነው። እጃ ወረዳ በቆጥር ገድራ ከዚህ በተፈጥሮ ፍቅር በወደቁ በቃል ኪዳን በተሳሰሩ ያካባቢው ናሪዎች በተጠበቀው ሀገር በቀል የደን ክምችት ውስጥ የሸሸገው አንድ ግዙፍ ሚስጥር አለው። ግና የሚስጥሩን ምንነትና ጥልቀት ለመረዳት ሜዳማ ዳገታማና ቁልቁለታማ የመሬት አቀማመጥን በ320 ሄክታር መሬት ስፋት ላይ ማሳየት ከመቻለው በደን ከተሸፈነው ግቢ ውስጥ ሩቅ መሄድ ግድ ይላል። ተራራውን ዳገት ቁልቁለት እየወረድን መተናል። በዚህ በሚያምር ዛፍ ውስጥ እጅግ በጣም ግዙፍ ናቸው፣ ደስ ይላሉ፣ አረንጓዴ ነውና። ታዲያ ምንድነው ከዚህ በኋላ ማየው? ቤተክርስቲያን ጠብቄ ነበር። በእኛ አካባቢ መጥቶማ እንኳን ቆጠር ገድራ ሌላ ብዙ አለ የሚታይ። ግን ቆይ አሁን ምንገባበትን አዳራሽ አሳይቼሽ ከዛ በኋላ ነው እንደውም ከኔ ንግግር በተጨማሪ ያሉት ነገሮች ሁሉ ተጣራ መረጃ ይሰጡሻል፣ ይነግሩሻል። አፋውት የሚናገሩ የጉራጌ ማንነት ቅርሱን ታሪክን ባህልን ይነግሩሻል። ብዙ ነገር አለ። ከታገሳችሁ ብዙ ነው የምታዩት እያሉ ነው። በጣም አዎ፣ ትግስት የሁሉም ነገር ማግኛ ትልቋ መሳሪያ ነች። ነም እንዳንቺ ያለ አስተዋይና ባለሙያ ብዙ ነገሮች ነው የሚረዳው። ዝስጥ ያንዳንድ ነገር ገና ብዙ ምስጢር አለ። እንዳልኩሽ ስናይ ስናይ ብቻ ነው የሚነግርሽ። ግድ ነው ግድ ነው። አዎ ይጉራጌ ቤት ለእንግዳ ምን ጊዜም ክፍት ነው። እንደው በአካባቢው በጀፈሩ ስታልፊ የተንሊ ይመስልኝ ጣብኝ ነው ዝም ብሎ ማያስቀበለው። ያውን የሚተን ይል ያለ ግቡ። እንግዲህ አባ ከቅድም ጀምሮ ገና ምን አይታችሁ ገና ብዙ ታያላችሁ እያሉ ነበር። እዚህ ድረስ ይዘውን የመጡት ሳውን የሚገርም የጉራጌ ቤት ውስጥ ነው ይዘውን የመጡት። ስፋቱ እንደምታዩ ፈረስ ነው የሚያስጋልበው። አባ ምንድነው ይሄ ቤት?
እውነት ነው አልተሳሳትኩም አንቺም አልተሳሳትሽ ወለታችንም ተከለ በጣም በሚገርም ሁኔታ እንግዲህ ብዙ ጊዜ በአገራችን ምን እንከለከልበት የጃንጥላ አይነት ነው ቤቱ ማhall ላይ እንደደርምስ ለየት ባለ መልኩ የተሰራ ነው ጉራጌ ቤት ግን በበለጠ ላረቡ ሰጥደስ ይለኛል አረቡ ስለዚህ ቤት በደም ብቀት አለ ስለ ጉራጌ ባህል ስለዚህ ሲንገርሽ ነው ያለው አዎ በትክክል ሳይው የሆነ ለየት ያለ ነው እንደዚህ አይነት ነገር ያየሁት ባንክ ቤት አካባቢ ነው የሆነ ኮሜዲ ነው ይመስላል ባንክ ላይ የሚሰሩበት ነገር ነው የጉራጌ ቤት ነው አቃለሁኝ ግን ከራሳችን ከዚሁ የሚፈበረክ ነው እና ስሬቱ ከአፈር ነው ምንሰራው ካፈር ይሰራል ፎርሙን ኤ ምጃቻ ነው የሚባለው በጉራጌኛ ምድጃ ነው ይሄንን ሼፕ እናቶቻችን ካዘጋጁ በኋላ በጥላሸት ጥላሸት ማለት ከመጣድ ከጀበና ከምን የሚያገኙትን ጥላሸት ነው አሁን ይሄ ቀለም ያልሽው እሱ ነው አዎ ብዙም አይለቅም ደሞ አዎ እና እንዳይቆሽ እሳት ሲያነዱ በዛኛው እንትናል ይሄኛው እዚህ ጋር ጉድጓድ አለች እቻትልሽ እቺ ጉድጓድ ማለት የራሷ የእሳት ማስቀመጫ ናት በጉራጌ ክብሪት መፈለግ ነው እሳት ይተዳፍኖ አድሮ ለነገ ያገለግላል ይዳፈንና ለነገ ማታ ስተኛ አዳፍናት አሳድራለች ጧት ተነስተ ከዚህ አውጥታ እንትን ማለት ነውና ይሄን ነው ማሳይሽ ሌላው ደግሞ እነዚህ ጉልቻዎች ናቸው የዚህ መጠቀሚያ እንደየእቃው ደረጃ ነው የሚጠቀሙበት ጎንዚያ ይባላል እርስ ጎንዚያን ጎንዚያ ይባላል ጀበና ከሆነ በዚህ ነው ምጣድ ሲሆን ሰፊ ነገር ሲሆን ደግሞ በትልቁና እዚህ ጋር ያንደዱ የሚጠቀሙበት ነው እንትን የቤቱ ዋናው ትልቁ ምሰሶ ነው ይሄ ዝም ብሎ የሚገኝ አይደለም የተመረጠ ዛፍ ነው ጥድ ነው ምርጥ ጥድ ለዚህ የተንጋደደ አይሆንም ቀጥ ያለ ነው ወፍረቱም እንደዚሁ ነው እንደዛም ይለው እነዛው ጋግራዎች ናቸው አይተሹ እንደሆነ ቤቱ በጣም ሰፊ ስለሆነ እንዳይዘብጥ ነው እንዳይጎብጥ እንዳይዘብጥ ነው የሚከላከለው ስለዚህ ከዛ በሶስት ደረጃ ነው የሚያዘው ላይ የምታያቸው ሁለት አሉ እነዚህ ደግሞ ባላባላላቸው እያንዳንዳቸው እና ከስፋቱ አንፃር እንት እንዳይልበት ነው የሚያምረው የሆነ የጃንጥላ ቅርጽ እና እንደዛ ነው ኮንሴፕት ነው በባህላችን ይሄን ደግሞ የሚገርምሽ ይሄን የሚሰራ አናጺ በራሱ በተፈጥሮ መሐንዲስ ነው ባህላዊ መሐንዲስ
ባህላዊ መሐንዲስ በቃ እዚቹ ጋር ሲቀ ማኑ ዲዛይኑ ሲያወጣ ብታዩ በጣም ትገረማለህ። ሳጥን እቃዎቻችን እዚህ ጋር የሚቀመጡ አሉ። እቃዎች አሉ እዚህ። እነሱቻችን እቃቸውን እዚህ ያስቀምጣሉ። ድሮ በባህላችን ሸክላ ነበር እዚች ጋር ተደርድሮ መታየው። ባህላዊ እቃዎች እነሱ ቢኖሩ በጣም ደስተኛ ነበርኩ። ግን አሁን በአጋጣሚ ያው ወደ ዘመናዊነትም እየተለወጠን ስለሆነ ባህሉ እየተተው ነው የሚገርመው። የቆመ እንደ ቤቱን መክፈያም ነገር ተጠቅማችሁበታል። ከዛ ደግሞ ማስቀመጫ ኮሜዲ ነው አለ። እዚህ ጋር ደግሞ ስታይስት መጪ መኝታ ቤት ነው። ይሄ ራሱ ይሄው መኝታ ቤት እዚህ ጋር በመጋረጃ ያባወራው መኝታ እዚህ ጋር አልጋ ይኖራል ብዬ አስባለሁ። አልተሳሳትኩም አልጋ አለ። ሳር ቤት እየጠፋብን ያለው ወደ ዘመናዊነት እየተለወጠ ስለሆነ አሁን ወደዛ እንትን በሚገርም ቅርጽ ነው አሁን እንደዚህ ተዘክሮ መለየት አይቻልም። መቀርቀሪያው ባይኖር አዎ ሌባ መጥቶ እንትን የትይወቀው እንዳያቀው እኮ ነው። ከፈታይ በቃ ተዘክቶ እንትን ካለ የት ቦታ እንደሆነ መክፈቻው አያቀው። ለዛም ተብሎ ነው እነዚያና ጽዮች የተለዩ ሰዎች ናቸው። የተለዩ በዚህ በአርክቴክት በባህላዊ አርክቴክት የሰለጠኑ ናቸው። ወደዚህ ስንገባ ጓዳ ነው ከብት ቤት ነው ያለው። እዚህ ጋር በጥንቃቄ የተሰራው ባለ ጥበበኛ እጅ የሆነውን የጉራጌ ብሔረሰብ ባህል ወግና ስርዓት የሚያሳይ የቤት አያያዝ ልክ ከፊት ለፊት ተሞሽሮ እንደሚታየው የእንግዳ መቀበያው ወይም ሳሎኑ ሁሉ የሚቲቱ ማጀት ያባወራው የእጅ መሳሪያዎች የከብቶቹ በረት የጥጆቹ ማረፊያ የዶሮቹ መስፈሪያና የፈረሶቹ ጋጣም ጭምር በወግ በወጉ የተቀመጡ ጉራጌ አይደለም ለእንግዳው የኑሮ አጋሩ ከሆኑት የቤት እንስሳቱ ጋር ያለውን ወዳጅነት ስለ እኔ ዩነስ ለመናገር ይሄን ተብቀ ያልመጣሁም ምናልባት ከአባ ጋርም እንደዚሁ ተነጋግረን ስለነበር የተለየ ነገር ያው አባ ምን ቤተክርስቲያን ሰው ናቸውና ሌላ ነገር ነው ተብቀ የመጣሁት። በጣም ደስ ይለኛል። አባ አይተጨረሰ? አዎ በመጠን አለፈለፍ ተደርጎ ተገልጾልሻል። እንግዲህ አንቺም ነገርንሽ መተነክሽን ለቆየትሽም ነው እንት ላይ ተስተሽ ይገለጽልኝ ነው። አሁን ቀጥለን የምናየው በሚገርም ሁኔታ የዚህ ቤት መሰረቱ ከዋሻው ጫፍ ላይ ነው። ኮስት በኩል ዋሻ አለ። ከዚህ ቀጥሎ የምናየው ይሄ ቤት ያለው ዋሻ ላይ እንግዲህ ዋሻ አሁን ይቆም ነው ዋሻ ላይ ነው ይቆም ነው። ደጋ ነው አገሩ። እንኳን ለዋሻ እንደው ለጥሩ ጉጓድ እንኳን ምን አይመስልም። አካባቢ ግን ሆኖም ያኛው ከመታችን ጋር ያለው ግን ለት ነው መንገድ ስለሆነ ከተለና ያለ ሃይማኖታዊ ጋር ነገር ጋር ይከታተላችሁ ነው። የዚህ ቅድማያት የነበሩት አባር እንዴት እንደገለጹትና እንደተረጉለት ሙሉ እና ያለ በጣም ጥሩ ደስተኛ ነኝ። እሺ እንዴ እሺ እዚህ ላይ ነው ሚስጥሩ። በዚህ አረንጓዴ በለበሰው በተንጣለለው ግቢ በራፍ አሁን በመታነጽ ላይ ያለችው ቆጠር ገድራ ቅድስት ኪዳነምህረት ቤተክርስቲያን እንድታርፍ በጊዜው የጉራጌ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ መልከ ጻድቅ አማካኝነት 2003 ዓመተ ምህረት ላይ ትእዛዝ ተላለፈ። ቀጥሎም ብፁዕነታቸው የቤተክርስቲያኑን የመሰረት ድንጋይ እቦታው አኑረው
ግንባታው ተጀመረ። ግና ቦታው አስቀድሞ ለቅድስና የታጨ የታቦት ማደሪያ የቅዱሳን አባው መጥለያ እንደነበር ይተረጠራል ነበርም። የቤተ ክርስቲያኑ ግንባታ በዚያው 2003 ዓመተ ምህረት መሰራቱን ቀጥሏል። ግና ጊዜው ብዙም ሳይርቅ አመቱን ጠብቆ ከሰሜን ጣና ገዳማት ወደ ጉራጌ አካባቢ ያቀኑ አንድ የበቆ አባት ስፍራው በቀደመው ጊዜ የቅዱሳን አባቶች መስፈሪያ እንደነበርና በርካታ ዋሻዎች ከመሬቱ በታች ተቀብረው እንደሚገኙ አበሰሩ። እናም ሀገሩን በማሳመን ይህንን ባለሶስት ክፍል ትልቁ ዋሻ ጨምሮ ሰባት ያህል ዋሻዎችን ከመሬቱ ስር አስቆፍረው አወጡ። እርዝመቱ አጠቃላይ የመጣናት መንገድ ሜትር ከ60 ነች፣ ግን እንዳጠቃላይ ከዚህ ጀምሮ እስከ ላይ ድረስ ከ4 ሜትር በላይ ነው። ከመጀመሪያው ክፍል ይልቅ ይሄኛው ለቁመታችንም ዘና ብለን የሚቆምበት ረጅም ነው። እውነት ነው። ይሄኛው የጥምን ክፍል ይባላል። ይሄኛው ያው በቤተ ክርስቲያናችን አሳይ መሰረት የመጥምቀ መለኮት ቅዱስ ዮሐንስ ጽላት የተገኘው እዚህ ውስጥ ነው፣ መጋረጃ ውስጥ ካለው አው መንበር ውስጥ ነውና በአብዛኛው ዘወትር የሚቆሙት የኪዳን የሰዓታት የምህላ የመስታቆት ጸሎት የሚደረስበት ስለሆነ ወደ መቅደሱ የተጠጋው። ያኛው ወደ ቤተልሔም የሚሄድ መንገድ አለ። እዚህ ጋርም ሌላው ያው መንገድ አለው። በራቸው እያንዳንዱ ምንም ሳንነካው ያፈሩ ሲነሳለት ይሄን ንቅስ ነው። ራሱ ነው እንደዚህ ሆኖ ነው ራሱ ነው የሚወጣው። አሁን ይሄ ለማሳያ ይሄ ከጎን ሊሳነሳለት ራሱ የነበረው ወሻ ነው የምናገኘው ራሱ ነው ማለት ነው። የነካ ነው ወይ በመጀመሪያ ላይ ነው ያተከዛት ለማውጣት በእንደዛ አይነት ቦታ ላይ ማውዛ የተገኘው። አሁን ይሄ ተቀብሮ ላይ የተገኘው አይቀርሳቱ። አዎ አሁን ይሄ እንጨቱ ውስጡ የውስጠኛው ክፍል አስኳሉ ብቻ ነው የቀረው። እዚህ ጋር መከለያ መክፈያ ተጠቅመውት ይሄኛው እዚህ ጋር ያለውን የሚያስተሳስር በር ራሱ ነው ለቤት ያለውና ይሄ እንዲህ አሁን ቅድም ያየነው ቤት ላይ ወደዛ በኩል ከሄድን በኋላ በቤቱ መጨረሻ ክፍል ላይ የሚያስወጣ ነው እኛው ማለት ነው። እላያየው ነው ቤት ላይ ማለት በዚህ ከሄደ በስነ ስርዓታው ራሱን የቻለ መንገድ በር አለው በዚህ በኩል ከዛኛው በተጨማሪ ማለት ነው። እነዚህ ደብረ ቢዘን፣ ደብረ ኮለጎታ፣ ቤተ መድህን፣ ቤተ ጠበብት፣ ቤተ ኢፍራታ፣ ቤተ ደብረ ብርሃንና ቤተ ደናግል እየተባሉ የተሰየሙ ዋሻዎች ከ600 እስከ 19ኛው መቶ ክፍለ ዘመን ለተለያዩ የአምልኮ ክዋኔዎች የዋሉ እንደሆኑና በተለይ ከክርስትና ወደ ደቡብ መስፋፋት በኋላ በተነሱ ግጭቶች ምክንያት በክርስትና ይኖሩ የነበሩ አባቶች የቤተ ክርስቲያን ንዋየ ቅድሳትን ለመሸሸግ ብሎም ለልዩ ልዩ ሃይማኖታዊ ክዋኔዎች ይጠቀሙባቸው እንደነበር በቦታው በከፊል የተደረገው ጥናት አመላክቷል። በውስጥ በኩል ላይ የቅዱስ ዮሐንስ መጥምቀ መለኮት ጽላት እንዲሁም የድንጋይ የእንጨት መስቀሎች፣ የብራና ላይ ስዕሎች፣ የነሐስ፣ የመዳብ የተለያዩ ንዋያተ ቅድሳት ይወጡበት ከሰባት ዋሻዎች አንዱ ግዙፉ ሶስት ክፍል በደንብ በጎላ መልኩ የሚያሳየው ይሄ ነው። እና እዚህ ግብ ውስጥ ሰባት ዋሻ አለ ማለት ነው። ከሰባት በላይ ነው ዋሻው መሰረቱ ያለው። ግን አባት እነኛ አባት ተፈቅዶልኛል ያሉት ለጊዜው እኔ ሰባት ዋሻዎች ነው። ከዚህም በላይ ግን አሉ። እንደውም ከ33 ዋሻዎች በላይ ነው አለ ተብሎ የሚገመተው ማለት ነው።
እነዚህ ተራርቀው የተቀመጡ ነገር ግን ከአንድ ኪሎ ሜትር ባልበለጠ ርቀት ውስጥ ለውስጥ የተገናኙ ዋሻዎች በጣሪያቸው ወይም በላይኛው አካላቸው ላይ ያረፈው የመሰርሰሪያ ቅርጽ ተመሳሳይነት ዋሻዎቹ በአንድ ዘመን የተፈለፈሉ መሆናቸውን ሲያመለክት ጠልሽቶ ወይም ጠቅሮ የሚታየው አካልም በዘመነ ኦሪት መስዋዕት ሲቀርብባቸው እንደቆዩ ቤተክርስቲያኗ ታምናለች። እንደኔ የገረመኝ ምንድነው አሁን ቀድም እንደነገሩኝ የኪዳነምህረት ክርስቲያን ነው እንዲሁ ዞር ብለን ደግሞ ሰው ግቢ ውስጥ ሰዎች የሰዎች መኖሪያ ይተናልና እንዴት ነው ቤተክርስቲያን ውስጥ ሰዎች ቡናም ተፈጥቶልናል ተናልና እንዴት ነው ያሰብኩኝ ቤተ መቅደስ መኖሩ ባላውቁ በሳት የሰፈረበት ቦታ ነው ያወጣው ሳያውቁ ተቀርብ ነው ዋሻ ይተናል ዋሻው ቅርብ ይችላል ይሄ ቤት እንት ቀድማ ያታያት በፊት ያዩ ሰው ናቸው እንግዲህ ቆጠር የሚባለው ቤተሰብ ነው ይሄን አካባቢ ያቀናው ከሱ ቀድሞ የገባው ደግሞ የሴት የሚባል እምነት ስርዓቶችን የሚያስፈጽማቸው ያምልኮ ስርዓት የሚፈጽም እንደ ሊዋውያን በዛ ሀገር የሴት የሚባለው ጎሳ ነበርና በቆጠር ጎሳ የተገኙ የተፈጠሩ እነዚህ ሰዎች ናቸው ስለዚህ የቦታ ድርሻ በየትኛውም ክፍፍል ሲደርሳቸው የቦታ ስታቸው ሲሰሩ ያወቁት ነገር የለም። ከቅርብ ጊዜ ራሱ ዋሻው ሳይከፈት በጥምቀት ታወጡ ወደ ሌላ ቦታ ላይ ሊያደርስ ይሄድ በጥምቀት እዚህ ግቢ ላይ አሳርፈው አስባርከው ነው ቦታው እንደሆነ ምክንያቱም የተለያየ ነገር በራእይ እንደሚያዩ ነበር። መሬቱ ተቆፍሮ ከወጡ ዋሻዎች አንዱ የሆነውና በትልቅነቱ የሚታወቀው ይህኛው ዋሻ ከሌሎቹ በተለየ ድህነትን ለምእመኑ መስጠት የሚችል የውሃ ጥብታ ወይም ጸበል ያመነጫል። እንዲህ እንደ ቀስተ ደመና ከስተነስቶ ወደዛ የሚሻገር መደም በአሁኑ ተካፈል ስጋቴና እንደዚህ ዶ ስጋ የሚወርድ ነገር ነው እና ይሄ ውስን ጊዜ ክረምትም ይሁን በጋም ይሁን በተወሰነ ጊዜ የሚወርድ ጸበል አለ በእንዲህ ልክ እንደዚህ ማለት ነው እና ሲወርድ የተለየ ድምፅ አለው ስጋ ሊጠጋብ አሁንም ድረሰዋል ግን እንደዚህ ድርቅ ብሎ የምታዩ ጊዜ አብዛኛውን ይበዛል በጋ ላይ ምንም ፀሐይ በሌለ ባለ ሰዓት ምንም ዝናብ በሌለበት ወቅት የሚወርድበት ጊዜ አለ እንዲሁም በክረም ሰዓት ደግሞ የሚቆይበት ጊዜ አለ የራሱ ነገር ይታየኛል ብል አሻራ አለው እያንዳንዱ ብትነኪው እንዲህ በቀስተ ነው ይሄኛው ከዚህኛው ይልቅ ፈጽሽ ልክ ፈጽሽ አለ አዎ ይሄ እያንዳንዱ ውሃ የሚወርድበት በደንብ ይወርድና እነኝ ጋር ይጠራቀማል ከዛ ድል የገጠመው ነው በዛች በሚካኤሉ አንድ ቅባ ቅዱስ ትንሽ ትንሽ እየሰጠናቸው ብዙ ህሙማን የተፈወሱበት እጅግ ብዙ ማለት ነው ለመዳን ተቸግረው ለብዙ አመታት ተሰቃዩ ምዕመናን ሙላን የተፈወሱበት ጸበል ነው ይሄ እና እንደውም የከፈታባት ምንድነው የሰየሙት እንዲያል ፓልፎ ስለሚወርድ የእመቤታችንን ባይልታል እመቤታችን በስደቷ ወቅት ይሄንን ቦታ ይሄን አካባቢ እንደባረከችው በታሪክ ይታወቃል ማለት የነራማኔ ሞርገዳም ኒካሬባው ምዚና ማርቆስ የጸለዩበት እነሱም ቦታዎች እንዳረፈችበት ሁሉ ይህም ቦታ እንዳረፈችበት ነው የሚነገረው በታሪክ ላይ ማለት ስለዚህ ወደ ሌሎች ዋሻዎች መሄድ እንችላለን አው ችግር የለም ፈቃደኞችን ለማስጎብኘት ዝግጁ ቁመታም የሆነውና ውስጥ ለውስጥ በርካታ ክፍሎችን ያዘው እንዲሁም ከሌሎች ዋሻዎች ጋር የሚያስተሳስር መንገዶች ያሉት ሁለተኛ ዋሻ በውል ያልተጠኑ መቃብር መሳይ ስርጉዶችና ከአለቱ ላይ ተፈልፍለው የተሰሩ መስቀሎች የሚታዩበት ሲሆን በተለይ በዘመኑ ከነበሩ ቅዱሳን አበው አንዱ የነበሩት አባ ማቲያስ በዚህ ዋሻ ውስጥ በልዩነት የጸለዩበት እንደሆነ ይታመናል። ወደ ውስጥ ላይ ጠለቅ ብለን ማየት አልፈልግንም አልቻልንም ለምንድን ነው አንደኛ በሁለት መልኩ ነው ዋሻው መጀመሪያም ሲገኙ አሁንም ቀጣይም ሊጠና የሚገባው ወደ አንደኛ በቤተክርስቲያናችን ህግና ስርዓት ደንብ መሰረት በሱባኤ በጸሎት ሁለተኛው ደግሞ ባለማችን ነው በስልጣኔ በቴክኖሎጂ ታገዘ ጥናት አርኪኦሎጂካል ጥናት
እንዲካሄድበት አሁንኛ በሆነ ባሉን ስንነካከው ይዘቱን ይበቃል የሚል ነገር ታሪኩን ያለ ታሪክ እንዳናስቀረው ጥንቃቂ ስለምናደርግለት ግን መላምቱ ይሄ መቃብር እንደሆነ ነው። አዎ አንዳንድ ትንሽ የአጥም እንትኖች ምልክቶች ታይተውበታል መጀመሪያ አካባቢ ላይ ማለት ነው። ለየው መስቀል ያልኩት ይሄ ነው። ይሄ እንደዛ አይነት መስቀሎች በእንደዚህ መልኩና እንደዚህ በቀይ አፈር እንደዚህ ተለስነውና በጥቁር አሉ። ሌላው ሻውን ትንሽ ጋር መጀመሪያ ተከብታቸው አሻ ላይ መስቀሉ እንደዚህ ሆኖ ግን በጥቁር እንደም የተደለመ እንደዚህ በጥቁር ማለት ነው። ከዚህ ዋሻ ውስጥ የካህናት አልባሳት፣ የእጅ መስቀሎች፣ የቀንድ መቋሚያ፣ የብራና ስዕሎችና በርካታ ንዋየ ቅድሳት ተገኝተዋል። ወይም በቤተክርስቲያኑ ቆንቋ ቤተ መዘክር እስኪሰራ ድረስ ባን ላይ ተሰብስበው ቅዝቃዜንም ሙቀትን የሚቋቋም ቦታ ላይ የተቀመጡት ማለት ነው። ተሰብስበው ተቆልፈው ጥበቃ ተደርጎላቸው ጽላቱ ራሱ በራሱ ጽላቱ እንደ ቅርስነት እንጂ አገልግሎት አንገለገልበት ነው። እነዚህ በደን ውስጥ ተሸሽገው የተገኙ ሀገር ካሏት የተፈጥሮና ሰው ሰራሽ የቱሪዝም አንጡራ ሀብት ላይ አንድ የደመሩ የቤተ ክርስቲያን ክታቦች፣ የሀገር ሀብቶች ከሃይማኖታዊ ክዋኔ ባለፈ ሀገራዊ ጥቅማቸው የጎላ በመሆኑ ጥልቅ ጥናትና ምርምርን የሚሹ ናቸው። አይደለም ለዚህ ለኢትዮጵያ ለአፍሪካ የሚተርፍ ነገር ነው። እጅግ በጣም የማስ ሚዲያዎች የማስፋፋት የማስተዋወቅ ስራዎች ቢሰሩልን ከዚህ ከጃ ከወረዳው አልፎ ዞኑ ከዞኑ አልፎ አገሩ የሚጠቅም እምቅ ሀብት። ትልቁ አላማችን እዚህ ገዳም ላይ ምን አይነት ጽናትና ትግስት ያላቸው አባቶች ነበሩበት የሚለውን አንቀም ማለፍ ሳይሆን እነኛን አባቶች እነዛም ተምረው ነው እግዚአብሔርን ያወቁ ተምረው ነው ጽናቱን ትግስቱን ፍቅሩን ኃይሉን ያገኙት እነኚህን ማሁን መፍጠር እንችላለን በሚለው ስለታመነበት እስካሁን ብዙ ደቀ መዛሙርት ወጥተውበታል። በዲቁና ደረጃ እንግዲህ የመጀመሪያው አገልግሎት ደረጃ ዲቁና ነው። ተልእኮ የሚፈጽምለት ነው። ለዚህ አገልግሎት ደግሞ በጣም የሚያስፈልጉት ወጣቶች ህጻናት ናቸው እና እነኚህን ህጻናት ዘመናዊ ትምህርታቸውን እየተማሩ ጎን ለጎን ማሩ ነው። በተጨማሪም እንዳልሽው የጥናትና የምርምር ማዕከል እንደውም እብነ አድማስ የሚባለው ጠፍቶ ያለ በአንድ ቦታ ላይ ብቻ የሚገኝ ታለ የድንጋዮች አለቃ ነውና የብዕር የጽፈቶች በአሁኑ ሰዓት ፊደሎች ተቀላቅለው ነው ያሉት ነው ቦታ ላይ ስናይ መጻፍት መጻፋቸውን እንጂ ምን አይነት ፊደል ለምን ያስፈልገዋል የሚለው አንድና ብዙ ሴት ነው የተቀላቀለበት ነገር ነው ያለው። እንደዚህ አይነት ትውልድ እንዳይፈጠር እንደዚህ አይነት ትውልድ ሳይሆን የጥንት አባቶች ያልብራና ፍቀው ቀለም ተጠው አሁንም ቢሆን በተግባር የሚያስተምሩ የተከበሩ ጉዳይ ነው።